سلام زخوركم ناي تقرأي أونلاين ثلاثة تلتي كم هيك إنكم نحن قرنيهم أمنا يلوم ما عندهم ربنا قام تلو مود حصر حصر زولا مريض نازح هذا ناين زين أتات دحر مسمع بمقصال حداية أمرات نجراس تبهالة أم حراي جازيت إني أتوبياوي بزعبة إرترا أبزها بوق على محتت تستظهر وزرواتات بزملكت ناي بعلنا تنتنان حصر زبر رئيتون كنا أروالكم هنا تخطاتوا لنا قتلنا نابتن زينا تاتكنا أتينا بمجمّريا ناي بي بي سي ناي تغرينيا بروغرام زينا أب ويب سايتو بزلطة فو حبريتا مسرت بيتي ناي أبي أحمد منغستي أبلي علي تغاروز غورو زلو متكعتي بمغتصال أب زئوان زيد ما فلي بزبال ملكعو أب دي سابا أب فدرال منغستي نسرحو تغارو نابتن السو كان حق وس عايز مسرته نايبل صنع بات بارتي نحذي تحاويسكم كابسر حسجوج خمزل أفرع رحن تتعنون يجبر لهم كمزلو إذا زي حقة وذخانة نعيشها تقجلة أبدي سابة أخاخيبو إذا مقارو بزح زد النقطة أنت زي كونة جن إتي كاب كل تشحن عشش دشتن جميرو قبل علته قاروز جبر زنمرة سنفنيان بتي أهداون ذخانة حيلي جبر زنمرة متقعتي قبل التجراي قبل التولد التجراي زقبر زنمرة متكعتي قبل كل تشحن عشر شعاتن قبل كل تشحن عشر شمونتن قبل كل تشحن عشر شعاتن نابا أسن ناقددن بممسع نابز بركزي بصيحو خمزلو كن حبركم سلازي دلنا ناطرحي بازي ما سررت دما ازوم بفللاي ابناي اي بي سي قازيت انياتات كوينوم بتمرتم بعقموم تواداريروم سعيروم ناب تسرح نسو ذاتو بروفيشنال سرح تنياتات نبوزح عمت افبوتا نسو ذا قلقلو سرحو تمكروز اللوغم عبي فلتت اللوغم استمهرو سبات سراد اللوغم قلعود اللوغم حرار اللوغم سبات دنقت بخمز زبالة قفعنيا زخوانا بتقرراو النتم ترح كاب سرح خسقوقو مقبار قبل علي تقارو زقبر زلو ماتكعتي مغسلتا نحنا ابزها قرر زي ازلنا امنت نا تود اي خير كم زلو نا تسنك اي خير كم زلو اي زري انا نافز قديدة نزها قرزي اخن سألا اكافزها قرزي اه نتكمو نقر كم زي اللي نربحو نقر كم زي اللي سريحنا نقيدنا خن ولع خن زي نخيل دماهرنا كن معبل كن عب خم زي نخيل ابزا عد زي اه ابزها قرزي اه ايتيوبيا بتبهالها قر نتقارو دخوون بوتا خم زي اللي يسنك كم زلو اي زري انا دخوانا خوينو قلقل تولد تتقراي اب سوشال ميديا نظم ناب سلستم ايتي زخونو سرحتن ياتات بقفعي بناي ابي احمد تئزاز كاب سرحم كبارورو قلقلي امبون تتقاقي تساقويقوم تباري روميهم تسقوقون زفارا روحن تتعنو تقبر لهم ذلو تقارو بخمي ملكع خنحقزوم نخيل انتاي كنقبر نخيل ايتي زبصحهم ذلو قفعي نابزل عالي بركن خيبت صح مكروم كي يبزح نحنا اوشتنا وزعان زلنا تقارو بمخمي ملكع خنحقزوم نخيل زبل حادة حادة حسابات ويكافل اللو نحنا ون نازي سناي زخوانة سرحزوي كندقفون كنتاعون يقبئنا ببزل لخمو حساب زل لكم ناب تقرأي اونلاين ايميل كتقبرو تدوليو اب سوشال ميديا اب التفال علويو اقالات زجمروو حساب كيركم رئيتو بمهاب كقبر زخل نقر كتحقزوهم نلاوكم نابتات قتل زينان تنسقر إزباوي ويانا حرنة تقراي هسوس قواعي سوي علو إيتي هسوس قواعي كاب تحساس أسران حموشتن كساب تحساس أسران شدشتن كلتشحن أسر تخلتن من إيتيوبيا أبقوط أسرا أما قلق قايديو إيتي زقبر قواعي قواعي صنعاتن مغتن بزبل تيما أيو كسالت إيتي هسوس قواعي تتقو علو وانا مخنيات أبزح على فسومن أب تقرأي سخايدة ناي تقرأي بهرا وعلا هزباب وينحرنا تقرأي نابلس قلنا بارتي أي حوة سن زل وسانة خمز وسنة نهزب تقرأي أفليتو يو أبزو وسانة زوي هزب تقرأي
ኣብዝገበሮ ዘተን ምኽርን ነቲ ህወሓት ወሰነቶ ውሳነ ሙሉእ ብምሉእ ከም ዝድግፎን ኣብ ጎና ጠጠው ከም ዝብልን ተሓቢሩ እዩ። እዚ ናይ ህወሓት ህፁፅ ጉባኤ ድማ ነቲ ካብቲ ምይይጥ ምስ ህዝቢ ተገብረ ምይይጥን ዝርርብን ኣብ ግምት ብምእታው ዋና ፅሕፈት ቤት ህዝባዊ ወያነ ሓርነት ትግራይ ኣብ ዝሃቦ ሓበሬታ ሎ መዓንቲ ከም ዝበሎ ህፁፅ ጉባኤና መስርሕ ምፍራስ ውህወደግን ምፍጣር ሓዱሽ ብልፅግና ፓርትን ከምኡ እውን ህወሓትን ህዝብናን ንቅድሚት ዝህልዎም ቃልስን ቀፃሊ ኣንፈታትን ብዕምቆት ዘትዩ ውሳነታት ክሕልፍ ትፅኢት ይግበረሉ እዩ ዝብል። ንሕና ከም ትግራይ ኦንላይን ህዝባዊ ወያነ ሓርነት ትግራይ ኣብዚ ህፁፅ ጉባኤ እዙይ ናብ ህዝቢ ትግራይን ንትግራይን ትኩረቱ ሚኢት ካብ ሚኢት ብምግባር ካብቲ ቅድሚ ሕዚ ዝኽተሎ ዝነበረ ትግራይ እናዓነወትን እናተጠቕዐትን እናተወፅዐትን እናሃለወት ንኢትዮጵያ ንምድሓን ዝግበር ዝነበረ ምውንጣሕ ገዲፍካ ሙሉእ ብምሉእ ንትግራይ ንምድሓን ንህዝቢ ትግራይ ንምድሓን ትግራይ ብክልተ እግራ ሙሉእ ብምሉእ ጠጠው ክትብል ዘኽእል ኩነታት ንምፍጣር ዘትዩ ነዙይ ናብ መወዳእታ ከብፅሑ ዝኽእሉ ውሳነታት ክውስን ተስፋ ንገብር። ኩሉ ህዝቢ ትግራይ እውን ትፅኢቱ ከምዚ ከም ዝኸውን ኢና እንግምት። ስለዚ እቲ ጉባኤተኛ ናይ ህዝባዊ ወያነ ሓርነት ትግራይ ነዚ ኣብ ግምት ብምእታው እቲ ውሳነታት ንህዝቢ ትግራይ ረብሓ ንትግራይ ረብሓ ብፍላይ ብፍላይ ምስዚ ኣብ ኢትዮጵያ ዘሎ ህልዊ ኩነታት ብምትሓዝ ኣብዚ እዋን እዙይ ንሕና ንኢትዮጵያ ክነድሕን ህወሓት ንኢትዮጵያ ከድሕን ካብቲ ዘለቶ ዓዛእቲ ከውፅእ ሓላፍነት ከም ዘይብሉ እታ ናቱ እጃምን ብፅሒትን ጥራሕ ዳ እዩ ክፃወት ዝኽእል እምበር ካብቲ ዝግብኦ ንላዕሊ ህዝቢ ትግራይ መስዋእት ከፍ ኢሉ ንኢትዮጵያ ከድሕን ሓላፍነት ኣይብሉን። ቀዳማይን ፈላማይን ሓላፍነት ንዓና ንበዓልትና ምድሓን ክኸውን ይግብኦ ክኸውን እውን ኣለዎ። ክቡራት ሰማዕትና ካብዚ ቀፂልና ሓደ ተኣምራት ነገራ ዝተባሃለ ኢትዮጵያ ኣምሓራይ ጋዜጠኛ ኣብ ሰሙን እዙይ ምስ ሓደ ናይ ዩቱብ ቻነል ኣብ ዝገበሮ ቃለ ምሕትት ብዛዕባ ኤርትራ ብጣዕሚ ዝገርምን ብጣዕሚ ዝድንፁን ነገራት ተዛሪቡ ብሓደ ወግን ክትሪኦ እንትለካ እውን ዘፍርሕን ዘስክፍን ነገር እዩ። እዙይ ንዓና ሓዱሽ ነገር ኣይኮነን። ዓሚ ቅድሚ ዓመትን ፈረቓን ኣብዪ ኣሕመድ ናብ ስልጣን ምስ መፀ ናይ ግደፍ መራሕቲ ኢሳያስ ኣፈወርቂ ጉጅሉኡን ንኣዲስ ኣበባ መፅኦም ክሕምብጡን ልቦም ክወቅዑን እንተለውን ኣብ ጎንደርን ኣብ ባህሪ ዳርን ዝረአ ዝነበረ ስእልታትን ዝረአ ዝነበረ ጭርሖታትን ኩሉና ርእናዮ ኢና። ኣብቲ ስክሪን ኣብቲ ስእሊ እትሪእዎ ዘለኹም ብድሕሪ ኢሳያስን ብድሕሪ ኣብይን ዘሎ ኣብ ባህሪ ዳር ዝተላዕለ ኣብቲ ድጋፍ ንኣብይ ዝተገብረ ሰላማዊ ሰልፊ ዝተረኣየ ስእልታት እዩ። እዚ ስእሊ እዙ ዘርኢ ዘሎ ኤርትራ ከም ሃገር መጠን ከም ሓደ ልዋላዊ ሃገር ዓለምለኸ ሕብረተሰብ ተቐባልነት ዝረኸበ ንዝሓለፈ 20 ገለመለን ዓመነት ከም ሃገር ጠጠው ዝበለ እንተሓመቐ እንተፀብቐ ኣብ ውሽጡ ከም ድላይ እንተኾነ ከም ሃገር ግን ብዙሕ መስዋእቲ ዝተኸፈለሉ ብዙሕ ደም ዝፈሰሰሉ ሃገር ኮይኑ ጠጠው ዝበለ ናይ ባዕሊቱ ባንዴራ ዘለዎ ፕሬዚደንት ዘለዎ እዚ ድላይ ክፉ ይኹን መንቀኛ ይኹን ብዘየገድስ ኢሳያስ ኣፈወርቂ ናይታ ሉዓላዊት ሃገር ኤርትራ ፕሬዚደንት እዩ። ናይ ባዕላ ፕሬዚደንት ኣለዋ፣ ናይ ባዕላ ባንዴራ ኣለዋ፣ ናይ ባዕላ ሓንግስቲ ኣለዋ። እዚ ሃገር እዚኣ ምስ ኢትዮጵያ ፀሚሮም ምስ ኢትዮጵያ ሓዊሶም ማፕ ሰሪሖም ኢትዮጵያ ኢሎም ሌበል ገይሮም ንመይና እውን ኤርትራ ዝብል ክሕብሩ ኣይደለዩን። እዚ ሕልሞም ምዃኑ ተስፍኦም ምዃኑ እቲ ሓዊ እሞ ዘለዉ ክገብርዎ ዝደልዩ ነገር ምዃኑ ዓሚ ትግራይ ኦንላይን ቪድዮ ሰሪሕና ኣቕሪብና ነርና ኢና። ሓደ ሓደ ናይ እህግደፍ ኮራኹርን እቲ ዝሰራሕናያ ቪድዮ እንታይ ገደሰኩም ወያነ ን20 ዓመት ዓፅያ ብኢኮኖሚ ክተንበርክኸና ፅዒራን ድያ እናበሉ ዘይኮነ ሓሶት ኣጉል ዝኾነ ክካትዑ ርኢና እዮም ኢና። ሻዕብያን ወያነን ብዘለዎም ምትህልላኽ ብዘለዎም ውድድርን ህልኽን መን ናይቲ ኸባቢ ጎብለል ኮይኑ ይወፅእ ብዝብል ህልኽ ነቲ ኸባቢ ነቲ ህዝቢ ናብ ዘይድለ ነገር ኣምሪሖሞ በዲሎሞ እዮም። እንተኾነ ግን እቲ ብመንግስቲ ኢትዮጵያ ብኢህወደግ ዝተገብረ ንኢሳያስ ካብ ስልጣን ንምውራድ ንእግደፍ ብሰላም ውግእ እንተይገበርካ ብዘይውግእ ካብ ስልጣን ንምውራድ ተገብረ ፈተነ
ንህዝቢ ኤርትራ ወፂዕዎ ክኾን ይኽእል እዩ ወፂዕዎ እዩ። እዙይ ግን ሙሉእ ብምሉእ ናይ ወያነ ወያነ ክትሽከሞ ዘለዎ ሓላፍነት እዩ ዝበሃል ግን ሓሶት እዩ ኣይኮነትን። ኢሳያስ ዝፈጠሮ ኢሳያስን ኮራኹን ህግደፍ ብትምክሕቲ መሬት ናይ ኢትዮጵያ መሬት ናይ ትግራይ ወሪሩ ስለ ዝሓዘ እዙይ ከዓ በቲ ናይ ዓለም ለኸ ፍርዲ ስለ ተረጋገፀ በዚ ምክንያት እዩ ክልትኤን ዓድታት ኣብ ኩናት ስለ ዘለዋ ሕዝ ውን ኣብ ኩናት ስለ ዘለዋ ክልቲኦም መንግስታት ተሓደ ነቲ ሓደ ከውድቕ እናፃዕሩ እናሰርሑ ይርከቡ እናሰርሑ እውን ፀኒሖም እዮም። እቲ ምክንያቱ እዙይ እዩ ነይሩ ተሓቀኛ ምክንያቱ ንህዝቢ ኤርትራ ንምውፃዕ ንምስኳን ንምምብርካኽ ሓንቲ እተገበረት ነገር የላን ሓሶት እዩ። ናይቲ ዘጋጠመ ሓደጋ ውፅኢት ጠቕላላ ግፍዒ ኣብ ልዕሊ ህዝቢ ኤርትራ ብዙሕ ዘስካዕክሕ ፀገም ተፈጢሩ እዩ። ካብ ወያነ ኣብ ልዕሊ ህዝቢ ኤርትራ ዘብፅሐቶ ግፍዒ ኢሳያስን እህግደፍን ክሳዕሎም መዓንቲ ኣብ ልዕሊ ህዝቢ ኤርትራ ዘብፅሕዎ ኣለዉ ግፍዒ ቆፂርካ ዘይውዳእ ፀብፂብካ ዘይውዳእ ነገር እዩ። ስለዚ እዚኣ መጀመርያ ኣስተውዕልዋ ካብኣ ናፍታ ናይ ሎም መዓንቲ ጉዳይና ብምእታው እዚ ተኣምራት ነገራት ዝበሃል ምስ ናይ ኣብዪ ኣሕመድ ብቐረባ ናይ ቀረባ ፍልጠትን ሕውነትን ዕርክነትን ዘለዎ ምስቲ ናይ ኣብዪ ስርዓት ፅቡቕ ዝኾነ ዝምድና ዘለዎ ጋዜጠኛ ኣብ መድረኽ ቀሪቡ እዚ ናይ ኤርትራ ሉኣላውነት ኢሉዥን ብእንግሊዝኛ ኢሉዥን ዝበሎ ሕልሚ ከምዚ ንሕና ሕልሚ ደርሆ ንብሎ ስኡኢልካ ሃጠው ቀጠው ሃተፍትፍ ናይ ለይቲ ኢትዮጵያ ኣይኣመነትሉን ናይ ኢትዮጵያ ህዝቢ ኣይኣመነሉን ይወደግዩ ተቐቢልዎ እምበር ህዝቢ ኢትዮጵያ ናይ ኤርትራ ሉኣላውነት ኣይቕበልን ኣይተቐበሎን። ብመጀመርያን ብመወዳእታን ኢትዮጵያ ናይ በዕላ ወደብ እያ ትደሊ። ለሚንካ ተዋሒስካ ብሊስ ገለ መለ ዘይኮነስ ናይ በዕልትና ንሕና ኑንኖ ወደብ ኢና ንደሊ እዩ ኢሉ ሓደ እግዚኣብሔርኹም ባፅዕን ዓሰብን ናይ ኤርትራ ሉኣላዊ መሬት እዩ። እዙ ኣነ ዝብሎ ኣለኹ ኣይኮነን ዓለም ዝፈለጦ ህዝቢ ኤርትራ ደሙ ከፍስሰሉ ዝተዳለወ ሓቂ እዩ። እንተኾነ ግን እቲ ሕቡእ ኣጀንዳ ናይ መጋፋሕቲ ኣምሓራ መሬት ጎበጥቲ ገበጥቲ ኣምሓራ እዙይ ምዃኑ ኣብዪ ኣሕመድ ከዓ ኣኩለዙይ ተሓቢኡ ዘሎ ኣምሓራ እዩ። ቀንደኛ ጸላኢ ህዝቢ ትግርኛ ተዛረብቲ ኣምሓራይ ከም ዝኾነ ከይትርስዑ። ምክንያቱ ዝወዲ እዙይ ትማሊ ምስ ኢሳያስ ኣዲስ ኣበባ ተገበረ ምኽርን ዘተን ነፊሱሉ ክኾን ይኽእል እዩ ሰሚዑ ክኾን ይኹን እዩ ዘረባታት እንታይ ይግበር ከም ዘሎ ናይ ኢትዮጵያ ከምቲ በኣሞ ዝሓበርክዎ ኣብዝ ሓለፈት ቪድዮ ዝሓበርክዎ ናይ ኢትዮጵያ መንግስቲ ኢትዮጵያ ከም ሃገር መጠን ወደብ ዘይብላ ናይ ባሕሪ ኣክሰስ ዘይብላ እናሃለወት ሓይሊ ባሕሪ ግን ብምዕራባውያን ብፍላይ ከዓ ብፈረንሳይ ተሓጊዛ ዓብዪ ዝኾነ ሓይሊ ባሕሪ ሕዚ ሕዚ ኣብዚ እዋን እዙይ ኣብ ስልጠና ይርከቡ እናተመረቑ እዮም ዝርከቡ። ንምንታይ ዕላማ እንተልኩም ንምንታይ ይመስለኩም ከም ገለግል እዮም ዓሻሹ ስኢሎም ደናቑር ናይ እግደፍ ኮራኹሩ ዝዛረብዎ ኦ ዘይሩ ብኤርትራ ገይሩ ዓብዪ ንትግራይ ከጥቅዕ ስለ ዝደሊ 1,200,000 ሰራዊት ብባፅዕ ገይሩ ክእቱ ስለ ዝደልል ዘሎ እዩ። ነዚ ሃማም ዓሹ ዘረባ ግደፍዎ ሓራይ ወታደረ ኤርትራ 100,000 ንድር ኣትዩስ ኣፈሙዙ ኣዚሩ ንኤርትራ ዝየጥቅዐሉ ምክንያት ብምንታይ እዩ ዝረአየካ ዘሎ? እዚ ሰብኣይ ከዓ ግልፂ ገይሩ ማይንግሆ ብሩር ዝመስል ግልፂ ዝኾነ ክሪስታል ክሊር ዝኾነ መግለፂ ሂብኩም እኒአ። እዚኣ ነቶም ናይ እግደፍ ኩራኹር እየ ዝነግረኩም ዘለኹ እምበርቲ ዝበዝሕ ሳይለንት ማጆሪቲ ኤርትራዊ እዚ ሓቂ እዙይ ካብ ዝርአዮ ዓመት ኣሕሊፉሎ። በዛ ኣብዛ ሕዚ ትግበር ዘላ ተንኮልን ሽፈጥን ተጠቀምቲ ዝኾኑ ሓደ ሓደ ኮራኹር ናይ እህግደፍን እህግደፍ ባዕሊቱን ግን ነዚኣ እናሓሰዉ እናካበዱ ኦ ሰላም ሰላም የለን ሓንቲት ሰላም ትበሃል ነገር የላን ቲሰራዊት ኣብቲ ቦርደር ክሳዕ ፈንጩ ተዓጢቑ ዓይኒዓይኒ ጣመትን ይተሓላሎን እዩ ዘሎ ሓሰውቲ እሞ ብባፅዕን ብዓሰብን ገይሩስ ንትግራይ ክወርር እዩ ዝዳለሉ ኣብዪ ብኤርትራ ኢልካ ክትዛረብስ ኣይሕፍርን ኣይገርምን? በሉ እምበኣር ሰብኣይ ተኣምራት ነገራ ብትርዕርዕ ቢሉ ኩሉ ኣንድ ዓዲዑ ብግልፂ ይዛረብሎ። እታ ቐፂሉ ተዛረባ ሓንቲ እንታይ ኢሉ ኤርትራ ከም ሃገር መጠን
ክትህሉ ኢትዮጵያ ክትፈቅድ ይብላል በግልት እግራ ጠጠው ዘለት ሃያል ኤርትራ ክትህሉ ይብላል እልዩ ዛርብ ዘሎ ካሊ ሲትረፍ ካው ሐሊፉውን እንታይሉ እንታይ ዝብል ዘለ በመሐርኛ ወታደር ክሉ አይብሉን ናይ ባዕሊታ ምክልኻል ኃይልታት ምክልኻል ወታደር ብረት ዘሓዘ ዝተዓጠቀ ብረት ዘሓዘ ወታደር ክሉ አይብሉን ኤርትራ እቲ ፖሊስ ከይተረፈ በትር ሒዙ ጎመድ ሒዙ በትር ሒዙ ፃውና ሒዙ እዩ ፀጥታ ዝሕሉ ክፍቀድ ዘለዎ እዚ ድማ ኢትዮጵያ እያ ክትፈቅዶ ዘለዋ ዝድላይ እንተተገበረ ናይ ኤርትራ ህልውና ኢትዮጵያ ብዝደለየቶ እዩ ክኸውን ኢትዮጵያ ኤርትራ ኣይትህሉን ኢና ኣብ ዝወሰነትሉ እዋን ኤርትራ ኣይትህሉን ዝብል ንዕቀት ዝተመልኦ ባጫን ላግፅን ዝተመልኦ ናይ ህዝቢ መሰል ዝግህስ ናይዞም ኩሎም መስዋእቲ ደም ዝፈሰሰ ዘዋርድን ዝንዕቕን ዘረባ እዩ ተዛሪቡ እቲ ዕላማ ናይ ርሑቕ ዕላማ ናይቲ መስፋሕፍሒ ናይ ኣሃዳዊ ስርዓት ኣብ ኢትዮጵያ ዝምስረትን ተመስሪቱ ዘሎን ብልፅግና ዶ ብዕልግና ተባሂሉ ተመስሪቱ ዘሎ ዕላማ እዙ እዩ መወዳእቱ ንዓና ንተጋሩ ከሰኩነና እንድሕር ኮይኑ ክስዕረና እንተኽኢሉ ኣይስዕረናን ኣየሰኩነናን ታትቕፅል ኣጀንዳ ኤርትራ እያ ታትቕፅል መጥቃዕቲ ንኤርትራ እያ ዋላ ንሕና እንተመከትናዮን ዋላ ንሕና እንተሰዓርናዮን እውን እንድሕር ኣብ ኢትዮጵያ ጠጠው ኢሉ ክቕፅል ክኢሉ ዘይሩ ብባፅዕን ብዓሰብን ገይሩ ነይቪ የዳሉሎ እዩ ክወርር ኢሳያስ ከዓ ምስኡ ውሽጢ ውሽጢ ዝዛተዮ ዘሎ ዝመኽሮ ዘሎ ነገር ኣይፍለጥን ብግልፂ ኣይወፀን እዙ ኢና ንግብር ከምዚ ኢና ክንግብር ዝበሃል ነገር ብግልፂ ዝወፀ ስምምዕ ዝተሓተመ ወረቐት የለን ስለዚ ኤርትራውያን ብፍላይ ከዓ ናይ ህግደፍ ሰዓብቲ ደገፍቲ እዙ ዓይኖም ቂሖም ክርእዎ ኣሎዎም ኣንለስ ናይ ብሓቂ ምስ ኢትዮጵያ ክሕወሱ ዩናይትድ ክኾኑ ተሃገር ፈሪሳ ምስ ኢትዮጵያ ሓደ ክትከውን ሕልሚ ዘለዎም ሰባት እንተልዮም ካሊእ ነገር እዩ ብናትና እምነትን ብንሕና ንዕዘቦን ካብ 199% ኤርትራዊ ከምዚ ዓይነት ሕልሚ ዘለዎ ከምዚ ዓይነት ድልየ ዘለዎ ዘሎ ኣይመስለናን ብናይ ተጋሩ ፅሊኢትን ብናይ ወያነ ብናይ ህወሓት ፅሊኢትን ተለዓዒሉ ሃገር ክሽይጥ ዝደሊ ዘሎ ነዚ ከምዚ ዓይነት ፀላኢ ብዝተፈላለየ ናይ ሞራልን ናይ ዕጥቅን ናይ ዝተፈላለየ ደገፍ እናገበረ ዘዳላድል ዘሎ ዘተባብዕ ዘሎ ናይ ኢሳያስ ኣፈወርቂ ስርዓት ንዓና ንተጋሩ ዘብፅሕልና ዝተወሰነ ጉድኣት እኳ እንተሃለወ ንሕና ግን ብኩለ መዳያዊ ዘድልየና ምድላዋት ጌርና ንክልትኡ በዲና ክንስዕሮ ተዳሊና ክንስዕሮ ከም ዝኾንና ከዓ ሚኢት ከዓ ካብ ሚኢት ተኣማሚንና ጠጦ ኢልና ንፅበአና ዘለና ኣድላይ እንተኮይኑ እውን ፕሪኤምፕቲቭ ዝኾነ ስጉምቲ ክንወስድ ንኽእል ኢና ዓቕሚ ኣለና ክእለት ኣለና ሓደ ሓደ እይረብሑ ናይ እህግደፍ ኮራኹር ለይትን ቀትርን ምስ መስፋሕፋሕቲ ምስ መግፋሕፋሕቲ ኣሃዳዊ ስርዓት ናይ ኣምሓራ ኮይኖም ኣብ ልዕሊ ተጋሩን ኣብ ልዕሊ ትግራይን መጥቃዕቲ ንክበፅሕ ዘይገብርዎ ፃዕርን ዘይገብርዎ ዘይብልዎ ነገርን የለን እዙ ይኸውንን ኣብ ኣፍካ ይተርፍ ይበሃል ኣብ ዓድና ፅሊ እዩ ዘትርፍ ቂሚ እዩ ዘትርፍ እምበር ኣብ ተግባር ክውዕለ ይኽእልን ንሕና ተጋሩ ንዝሓለፈ ሽሓት ዓመታት ዝኾነ ይኹን ሓይሊ መፅኡ ክገዝአና ኣይኽእልን ክኢሉ እውነ ይፈልጥን ንባዕለና ዲፈንድ ናይ ምግባር ናይ ምክልኻል ካብ ጥንተት ሒዝና ዝወረስናዮ ናይ ቦታትና ታሪክ ጅግንነታዊ ዝኾነ ታሪክ ኣለና ክንምክት ኢና ክንስዕር ክዓይና እዙይ ጃህራ ኣይኮነን ጉራ ኣይኮነን ሓቂ እዩ ጥራ ሓቂ ህዝቢ ኤርትራ ግን ናይ ባዕሉ ህልውና ኣብ ሓደጋ ዘእቱ ከም ሃገር መጠን ሉኣላውነቱ ዝነክእ ነገር ቀስ ብቀስ ይካየድ ከም ዘሎ ኣብ ኢትዮጵያ ተንኮል ይፈሓስ ከም ዘሎ ሽርሒ ይፈሓስ ከም ዘሎ ኢሳያስን ቆራኽሩን ነዙይ የተባብዕዎ ምስኡ ኮይኖም ይመኽሮ ከም ዘሎ ሉኣላውነት ናይ ኤርትራ ክድፈር ስቕ ኢሎም ይርኢ ኣሎ ወይ ትሕግዙ ኣለዉ እዙይ ብናይ ህወሓት ቂም ናይ ውልቀ ቂም ተላዓይልካ ዝግበር ነገር ነቲ ዓዲ እውን ናብ ሓደጋ የእትዋ ከም ዘሎ ትዕዝብ ክትገብሩ ኣለኩም እቲ ዓንቶ ኣነ ክንዲክንዲ ኤርትራ ክሕለቕ ኢለይኩን ክንዛረክሉ ዘለኩዎ ክንዲ ክንዲ ኤርትራ እንተተሓለቕኩ እውን እንታይ ዶ ክመፀኒ እዩ እንታይ ዶ ክጎድለኒ እዩ ኣይብፅሐኒ እንዲ ንዓይ ኤርትራ እኮ ንዓና ንተጋሩ እኮ ሓበና
وجنا دجنا حاونا كوي وزين قال عالم نزار ويكونن أم مريت الله أنا زنك أنا زو صوي كونن أفت مريت الله حقيو إذا حق ذيك عمانم زوانا يكون أكل موت يخدم سو أي يخلن كفر سو يخلن تفطر أوصل زوانا بحر أوصل زوانا سلذي نيرترا تحلقه نزبير ترا تحلقه دمنا زفساس نالو عصمنا زخساس زتسورو لو اكويو باش حات زغصور بما اي تزغصور تغاركو اما فقلقر الحداي اما سمينا وسحل اما شتاي ابوز حات دفعاتكو عصمم تهسكي ستكو ايو مويتو امكو ام تسوي امكو ايو سلازي تحاليق تتداركون اي حفرنن اي حفرولن زي حفرنا قريبولن نيترا زحلو قلاقن دكي ايرترا نايب عاليتا دكا سلزا لووا انا خلق الله قدنا تيكونن تحاليق امون بزحات تداري وملو اردي زي ملكتهم زي دليوم حساب قليس املو اتهز بوغون اتهز تسمو عسمعي تمررو يقلس اللو ايو يقلس اللو انتخوانا قن نستقراي مسانا بمتحاز ازو اهدا وسرعاتو زي عمامو علامو تلمون تأيو نتقراي اسوكينو انبركيخو نابئي خخييد زيل ارحقت بلكا نايم استو عالن نايم عزابن نايم قنزابن نقر كدل ايو بفلاك عبا ارتراويا اخناتو اتما جمريا افتقالسي جم اوان جميرو اتقالسي بعوات مستتزازمي مجمريا ارترا هاقر كتكون زفرمه ملس زيناوي ناي إثيوبيا قدامي منستري ايرترا هلو الناس تقبلت إثيوبيا بتي بي ال اف بوحات مرح إثيوبيا يا كسا عالم معانتزي نقرزي اي تقيرن اي غيرن صفافعي وراري قبات زغوانا الرأي يلن نيرونا يفلتن ازي استوعي الكامر اي زدليو ارحق بالكام حساب زدليو كاب سمعتن كاب ودرن كاب هلخن وطيخا بتعقستي رقي الكا استوع الكا انتا ايزمت زولو نابي ايز خيير زولو نقرات كمي ايز خون زولو زبل عمق زبالي رقي الكا حساب زوليو نقريو حسابلو اخنياتو تقرايم ستوررت تقرايم استسكونت تقرايم استنبركخت ازي اخاب زي املاش ارترا اياه لطوطو زبل اهادا وحيلي نايم حارا قليت يلن مسكروه عبعلهم تسمعوا لهم كابزي بترفه كلتي ان فيديو تات حانتوون كابزي حالفه امناي تقاومتنا ايتيوبيا بارتي تات زغورو خطع ناي مرس اخطع اركبع عقواي افت مدرخ قريبو بزي يلات من قدي ملو بملو ناي هزبا وين حرنة تقراي مرقصن ناي هزب تقراي مرقصن قرم قيرو قليس ويو بعلتهم سمعوا ناي تأمرات زهربا ناي تقازي تنيا ناي ايتيوبيا وقازي تنيا وون سمعوا بعلتهم مزينكم فردهاو استوعلكم كاف سمعيت وزا اخوينا كلنا زواتنا نقر نخلاتنا زربح نقر نوسن نستوعل زخبركم سمعتنا نايلم معانت مدينا ابزي اخت ودا ايا ابزي قصل فيديو قصة عن راخب دحنا قنيو بزترفة سابسكرايب ناقوركم قاعد حوابرنا دحن قنيو يا إرترا هلونا راسو تياكي وستنالو هلونا سلح لو علاوينات إرترا علاني متلو illusion of لو علاوينات أسفل لاغي هنا هون إثيوبيا راسو هل تسمام ماج إثيوبيا سنة يهدق منجز تسمام طول إن إثيوبيا نيا غانا وساني هل درس مزالي مالاد أهون يالو يا إرترا هلونا نالو علاوينات بإيت إثيوبيا بما فلا يتمسرت لو علاوينات ኢትዮጵያን የባህር በር በመከልከል የኢትዮጵያን ጣላቶችና ታሪካዊም ሆነ ወቅታዊ ጣላቶች ጋር ቋሚ ትብብር በማድረግ ላይ የተመሰረተ ሊሆን ነው ይሄ ሊሆንና ዘላቂ አይደለም ኢትዮጵያ ኤርትራ እንዳትኖር የወሰነች ቀን ኤርትራ አትኖር ኢትዮጵያን ማንም ኃይል ያግዳት ማንም ኃይል የተባበሩ መንግስታት ምናምን ማንም ኃይል ያግዳት ግን ለጊዜው ውሳኔ ጉዳይ ቢዚ ማንም የተባበሩ መንግስታት ምናምን ማንም ኃይል ያግዳት ግን ለጊዜው ውሳኔ ጉዳይ ቢዚ ያርጎናል ነው ለዲፕሎማሲው ህዝብ ለህዝብ አንድ ህዝብ ነን ምናምን የሚባለው ኮተት እና ተረት ጥሩ ነው ግን አክቹአሊ ኢትዮጵያ የሚያስፈልጋት በመጀመሪያ ደረጃ ኢትዮጵያ የሚያስፈልጋት
የራሷ የሆነ ወደብ ነው የምትከራየው የምትዋሰው የምትሳለው ሳይሆን የራሷ የግሏ የሆነ አክሰስ ቱ ባህር ያስፈልጋታል። አንደኛ ሁለተኛ ለኢትዮጵያ አደጋ የማትሆን ኤርትራን መስራት አለብን። ኤርትራዊ መሆን ኢትዮጵያዊ ናቸው ወንድማማች ነው ምናምን ባህተታ ያስፈልግ በኔ እምነትና በግልጽ ለኤርትራ ምንም አይነት ጦር መሳሪያ የሌላት ምንም አይነት ዲፕሎማቲክ ኤምባሲ ምናምን የሌላት ፖሊሷ ከዱላ ውጪ የሌለው ኤርትራ ያስፈልጋናል። አንድ ኤምባሲ ያስፈልጋቸዋል አዲስ አበባ። ከአዲስ አበባ ውጪ ሌላው ዓለም አቀፍ ግንኙነታቸው በሙሉ በኢትዮጵያ የውጭ ጉዳይ ሚኒስትር ስር እንዲሆን አድርገ ማስቀመጥ። ምንም ለኢትዮጵያ ምንም አይነት የዲፕሎማሲ የኢኮኖሚ የፖለቲካ ስጋት ማቶን ኤርትራ ፈጥረ ተሰጣቸዋል። በወደብ ጉዳይ ምንም አትለየም ከመድረክ ምንም አትለየም ከቅንጅት አንድ ነው አቋማችን። ላላዊ በሆነው ሀገር የሚገኘው ወደብ በሰላም እናመጣለን ነው ያላችሁ ያላችሁት። በሰላም እንዴት ወደብ ይመጣል? ሁለት ሀገሮች ሳይዋሃዱ እንዴት ብሎ ነው ወደብ በሰላም የሚመጣው? ሁለት ህዝቦች ወደ መዋሃድም እንዳይሄዱ እያደረግን ያለነው የጥላቻ ዘመቻ ምንድነው? ማረጋግጫ አለ እንዴ? የኤርትራ ህዝብ በኢትዮጵያ ላይ ጥርጣሬ እንዲያድርበት ጥላቻ እንዲያድርበት አለ እያደረግን ያለነው? በጉልበት ከሆነስ እንዴት አድርጋችሁ ነው እስኪ አሰብና ምጽዋን የምታስመልሱት? ንገሩን እስኪ። በሰላም ማስመለስ የምትችሉ ከሆነ ከጃንሆይና ከደርግ በተለየ መልክ ምንድነው የምታረጉት? ንገሩን እስኪ። የ30 አመት ጦርነት እንዲቆም ተደርጓል። ከአንድ ሚሊዮን በላይ ኢትዮጵያውያን ረክፈዋል በዚህ ጦርነት። ወጣቶች የዩኒቨርሲቲ ወጣቶች ሳይቀሩ በዩኒቨርሲቲ የነበሩ ወጣቶች ሳይቀሩ ብላቴ ማሰልጠኛ ተወስደው ነበር ወደ ጦርነቱ ሲማግዱ የነበሩት። ይህን እልቂት ማቆም ለምንድን ነው የማናስበው? የእልቂቱ መነሻ የጦርነቱ መነሻ አይደል ወይ መፍታት ያለብን? ኢህአዴግ ያደረገው ይህ ነው። የኤርትራ ህዝብ ለነገሩ መብቱን ያረጋገጠው በጉልበቱ ነው። ይሁን እንጂ ኢህአዴግ ከመር በመነሳት ህዝቡ ፈቃደኝነቱ ምን እንደሚፈልግ ህዝቡ ይወስን ያለው በተባበሩት መንግስታት አስተባባሪነት ነው። ሪፍረንደም የተካሄደው በሪፍረንደሙ ብዙ ኢትዮጵያዊ ቅስቀሳ ቢደረግበት ኢትዮጵያን ይመርጥ ነበር ከሆነ መረጃው ሀቁሱ አያሳየም። 99.8% በሪፍረንደሙ ነጻነት እንፈልጋለን ያለው በነጻነት መቀጠል የለባቸውም ብለን መዋጋት ይኖርብናል። ጦርነቱ እንዲቀጥል ነው የምትፈልጉት? ይሄ ነው እያላችሁ ያላችሁት? አሰብ ወደብ በጦርነት ነው ማስመለስ የምትፈልጉት? በሰላም እንደማይቻል የትም ሀገርም አልተሞከረም። በሁሉም ፕሮግራሞቻቸው እነዚህ ተቃዋሚ ድርጅቶች በሁሉም ፕሮግራሞቻቸው ቢታይ ህጋዊ ተፈጥሯዊ ባለቤት እያሉ ነው እያስቀመጡ ያሉት። ኤርትራ ሉዓላዊ ሀገር ሆናለች። ዓለም አቀፍ ስምምነትም የሌሎች ሀገር ሉዓላዊነትን በመቀበል ላይ የሚመሰረት ነው። ስለዚህ ያራምዳችሁት ያላችሁት ይሄ ከወደብ የተያያዘ ልክፍት የጦረኛ ፖሊሲ ማራመጃ ነው። ጦረኛ ፖሊሲ ነው አሁንም እያራመዳችሁ ያላችሁት የሚል አስተያየት ነው ያለን በዚህ ጉዳይ።